يا موليد بارن سنا كبر يا تشجر وغنو تشن بما غز بما دقفنا سلام النابرن تاچن بما تناكر ليون اندامي قبا يا اديسابا اسلمنا قدوش كفتن يا مكربيتو سراس فتسامي عبال الشيخ عبدالحميد احمد ملكت استلال فول بالون سنا كبر نبي محمد لعالم ياسا يوتن دقنتنا ياس تماروتن بما تكبر ليوني قبا لمنو يالو عندنا تاچن يمننا سايبت خلال لك سراوت شلاي እኛም መሪ ሆነን ትውልዱን ለማሳተፍ ከፍተኛ ስራ ይጠበቅብናል በዚህ ላይ ልንበረታ ይገባል ነብዩ መሐመድ አለይሂ ሰላቱ ወሰላም የሰላም ነብይ ናቸው የእዝነት የራህመት ተልኮ ያላቸው ነብይ ናቸው እስልምናም የሰላም ሃይማኖት ነው ከሌሎች ቤተ እምነቶች ጋር እጅ ለእጅ ተያይዘን እምነታችንን ለማስፋፋት በሰላም ላይ بهاجر إدغت لاي إيكونومين بماسات دغ لاي عند لاي عند النسرة يتلايو أنكزوج يستمارون على با عدسا واكت ماستر دارر سراس كياج صفت بيت أما كاري إبراهيم إسماعيل باعلون سننا كبر سلامات چنن بمتبك عبرونتا چنن بماتنا كر بمدقف ليهوني قبالم بلوال يتيب ياسل من ناتك التوج بيتشاس ايهون بليلو چه هاجرات چنس بوجزند يالات شو كبر كف يالنو مكنياتو ለተከታዮቻቸው ችግር ቀድማቸው በነበረበት ወቅት ወደ ሀበሻ ሀገር ኢትዮጵያ ሄዱ እዛ ፍትሃዊ መንግስትና ሰላማዊ ህዝብ ያለበት ሀገር ናት ብለው ሀገራችንን በአለም ያስተዋውቁ ትልቅ የሃይማኖት መሪም ስለሆኑ የኚህ ታላቅ ነብይ ልደት ማክበር እድለኝነት በመሆኑ ክብር ሊሰማን ይገባል በታላቁ አንዋር መስጂድና በመስቀል አደባባይ የሃይማኖት አባቶችና የተለያዩ ማህበረሰብ በተገኙበት የጸዳት ስራ እየተሰራ ይገኛል ይህም አብሮነታችን ለዓለም የምናሳይበት ታላቅ መድረክ ነው የከተማ አስተዳደሩ በዓላቶቹ በሰላም እንዲከበሩ በቂ ዝግጅት አድርጓል ህዝቡም ካስተዳደሩ ጎን በመሆን ሰላሙን እንዲጠብቅ በዚህ አጋጣሚ ጥሬን የታላቁ አንዋር መስጂድ ወጣት ጀማዓ ምክትል ሰብሳቢ አዩብ አባድር የመውሊድ በዓል ሲከበር ደግ ስራዎችንና እዝነቶችን ተግባራዊ በማድረግና የጋራ እሴቶችን በመጠበቅ መልኩ መሆን አለበት ብለዋል። የታላቁ አንዋር መስጂድን በጸዳት ከሙስሊሙ ማህበረሰብ ጋር በህብረት የሀገራችንን አንድነት ከዚህ በፊት እንደነበረው ሙስሊሙ ማህበረሰብ በተለያዩ የህይወት ተሞክሯቸው ላይ በጋራ በአንድነት በመስራት ይታወቃሉ። ይህንን የሀገራችንን ታላቅ እሴት ለመጠበቅ ይህ ትውልድ እኔም ኃላፊነት አለብኝ ብሎ ተነስተዋልና እንደ ተተኪ ትውልድም ታላቅ ትምህርት ስለሆነ ለዚህ ፕሮግራም በመምጣታችሁ ከልብ እናመሰግናለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእዝነት ነቢይ ናቸው። እዝነትነታቸው ደግሞ ለሙስሊሙ ማህበረሰብ ብቻ የተገደበ አይደለም ለሁሉም ማህበረሰብ የተላኩና ለሁሉም አዛኝ መሆናቸውን በተከበረው ቅዱስ ቁርአን ቃይ አስተምህሮቱ ይገልጻል።